Okay, just we are going to discuss the remaining section 1.23 unemployment, the third key challenges of microeconomics, which is unemployment. What is unemployment? We are going to define the word unemployment and employment. A person is employed if he or she spends some of his or her time working at a paid job. ይሄ ማለት እንግዲህ ምንድነው አንድ ሰው ስራ አገኘ ወይም ደግሞ ተቀጠረ ወይም ቅጥረኛ ሆነ ስንል ምንድነው ካለው ጊዜ ግማሹን ሰዓት ሰርቶ ወይም ደግሞ ያለውን ጊዜ ሰርቶ ገንዘብ የሚያገኝ ከሆነ he or she is employed ብለን እንጠራለን ማለት ነው። ያ ማለት እንግዲህ አንድ ሰው ተቀጠረ ስራ አገኘ ስንል ስራውን ሰርቶ ገንዘብ ማግኘት መቻል አለበት ማለት ነው። እንዲህ አይነት ሰው ምን ይባላል? he or she is employed እንላለን። የሱ ተቃራኒ የሚሆነው ደግሞ ማለት ነው a person is unemployed ከተባለ if he or she is not employed and has been looking for a job or is temporarily lay off. ይሄ ማለት እንግዲህ ምንድነው አንድ ሰው ስራ አጥ ነው ወይም ደግሞ ስራ የለውም ብለን የምናስበው መቼ ነው? ስራ ሳይኖረው ሲቀር he or she is not employed and has been looking for a job or temporarily lay off ወይም ደግሞ አንድ ሰው ስራ አጣ ብለን የምናስበው መቼ ነው? temporarily lay off ማለት እንግዲህ ለጊዜው ከስራ የተንሳፈፈ ወይም ደግሞ የተቀነሰ ሰራተኛ ስራ አጥ ተብሎ ይገመታል ማለት ነው። on the other hand ወይም ደግሞ በሌላ አገላለጽ a person who fits into neither of the first two categories such as full time student or a retired person is not in the labor force. ለምሳሌ እንግዲህ አንድ ሰው ከነዚህ ከሁለቱ መካከል የማይሆን ከሆነ ወይም ደግሞ ሳይሆን ቀርቶ ስራ አጥቶ የሚቀመጥ ከሆነ he or she is unemployed ብለን እንጠራለን ማለት ነው። ያ ተማሪ ያ ሰው የሙሉ ሰዓት ተማሪ መሆን አለበት፣ ካልሆነ ደግሞ እድሜው ከ60 በላይ ሆኖ የደከመ መሆን መቻል አለበት ማለት ነው። ነገር ግን ከዚህ ውጪ ሆኖ ቤት የሚቀመጥ ከሆነ ስራ ከሌለው he or she is unemployed ብለን እንጠራለን ማለት ነው። in the case of ኢትዮጵያ ወደ ሀገራችን ስንመጣ እንግዲህ በኢትዮጵያ ኮንቴክስት the population aged 40 to 60 is termed as economically active or working age ተብሎ ይታወቃል። ኢኮኖሚካሊ አክቲቭ ኤጅ ማለት ምንድነው? ስራ ሰርቶ ገንዘብ ማግኘት የሚችል ወይም ደግሞ ኢኮኖሚካሊ አክቲቭ ኤጅ ግሩፕ ወይም በሌላ መጠሪያ ስሙ ፕሮዳክቲቭ ኤጅ ግሩፕ ወይም ብሮድ ኤጅ ግሩፕ ብለን የምንጠራው በኢትዮጵያ ኮንቴክስት እንግዲህ ከ14 እስከ 60 ዓመት ያለው ማንኛውም አይነት ሰው ምን ይባላል? he or she is economically active age group ተብሎ ይታወቃል። ይሁን እንጂ ፎርማል ኤምፕሎይመንት ወይም ደግሞ መደበኛ ስራ ሰው ለማግኘት የሚያስፈልገው ዝቅተኛ መስፈርት ምንድነው? a minimum of age 80 years of old ነው። ያ ማለት እንግዲህ መደበኛ ሰራተኛ ለመሆን አንድ ሰው ምን ያስፈልገዋል ማለት ነው? እንደ መስፈርት የሚቀመጠው ከእድሜ አኳያ የ18 ዓመት ግለሰብ መሆን አለበት ማለት ነው። according to the ኢትዮጵያ law በኢትዮጵያ ህግ መሰረት እንግዲህ በሰራተኛ ህግ መሰረት the labor force does not include የሰራተኛ ኃይል ውስጥ የማይሳተፉ ወይም ደግሞ የማይገቡ እነማን ናቸው ስንል ቺልድረን አሉ። እነዚህ ስፔሻሊ እድሜያቸው ከ14 ዓመት በታች የሆኑ ልጆች አሉ። ሪታየርድ ፒፕል የደከሙ ወይም ደግሞ እድሜያቸው ከ60 በላይ የሆኑ አዛውንት ሽማግሌዎች ምን ይባላሉ? they are not or does not include ወይም ደግሞ በላበር ፎርስ ውስጥ የማይካተቱ በእድሜ ክልል የሚቀመጡ ይሆናል ማለት ነው። ሌላው ደግሞ ምንድነው? ስፔሻል እነዚህ የጭንቅላትና እንዲሁም ደግሞ የተለያየ አካል ጉዳት ያለባቸው የጭንቅላት የአእምሮ ችግር ያለባቸውና በተለያየ ሕክምና ላይ የሚገኙ ግለሰቦች በራሱ ላበር ፎርስ ውስጥ እንደማይካተቱ ይታወቃል ማለት ነው። from the economic point of view unemployment is one of a macroeconomic problem ነው የሚለው ማለት ነው። ይሄ ማለት እንግዲህ ነው ቀደም ሲል እንዳነሳነው ከኢኮኖሚክስ አኳያ ስናይ አንኤምፕሎይመንት ብለን የምንጠራው ነገር ምንድነው? one of the macroeconomic problem እንግዲህ ከችግሮቹ መካከል አንዱ ነው ብለን እናስቀምጣለን። ለምን ሲባል that affects people most directly and severely በቀጥታም ሆነ በከፍተኛ ሁኔታ የሰው ልጆች ህይወት ላይ ተጽዕኖ የሚያሳድር ነገር ስለሆነ it is known as one of the macroeconomic problem ብለን እናነሳለን ማለት ነው። that is why አንድ ሰው ስራ አጥ ሆኖ ቤት ሲቀመጥ አንደኛ ማግኘት የሚችለውን ገንዘብ ካላገኘ ራሱን ማቋቋም አይችልም። ሁለተኛ ደግሞ
ያን ሀገር ኢኮኖሚ ላይ ያለው ከፍተኛ ጫና ያቺ ሀገር ማምረት የምትችለውን ያክል ምርት ሳታመርት ትቀራለች ማለት ነው። it has economic costs to broader society ይሄ ማለት እንግዲህ unemployment አጠቃላይ ሶሳይቲው ላይ የሚያሳድረው ተጽዕኖ ምንድነው? ኢኮኖሚክ ኮስት አለው ወይም ኢኮኖሚያዊ ጉዳት አለው ማለት ነው። for example እንደ ምሳሌ ስናይ when millions of unemployed but willing workers cannot find job ያ ማለት እንግዲህ ምንድነው? በሚሊዮን የሚቆጠሩ ግለሰቦች ለምሳሌ ስራ አጥ ሆነው ቢቀመጡ ስራውን እየፈለጉ መስራት እየቻሉ ዊሊንግነስ እና አቢሊቲ ያላቸው ስራ አጥተው ቤት የሚቀመጡ ከሆነ ኢኮኖሚክ ሪሶርስ አር አንዩዝድ ብለን ነው የምናስቀምጠው ማለት ነው። ምክንያቱም ከሪሶርሶች መካከል እንግዲህ ቀዳሚውና ዋናው ምንድነው? የሰው ኃይል ነው ማለት ነው። ላበር ብለን የምንጠራው ትልቁና ዋናው ሪሶርስ ሲሆን ይሄ ላበር ወይም ደግሞ ይሄ ሰራተኛ ስራ ላይ ካልዋለ the economic resources are unused ብለን ነው የምናስቀምጠው ማለት ነው። ያልተጠቀምነው ደግሞ አይዲል የሆነ ሪሶርስ ሆኖ ይቀመጣል ማለት ነው። ስለዚህ the opportunity cost of unemployment is the output that unemployed workers could have produced ስለዚህ ስራ ማጣት የሚያስከፍለን ዋጋው ደግሞ መስዋዕትነት ምንድነው? አንድ ነገር ስንል ያኚህ ስራ አጥ ግለሰቦች ማምረት የሚችሉት ምርት ሳይመረት መቅረቱ ማለት ነው። ሳይመረት መቅረቱ የአንድ ነገር እንግዲህ የአንኤምፕሎይመንት ኦፖርቹኒቲ ኮስት ብሎ ይታወቃል ማለት ነው። why because unemployment is the most severe and the most extreme cases of macroeconomic problem ብለን እናነሳለን ማለት ነው። ሌላው ደግሞ ምንድነው? in other words since one aspect of economic performance is how well an economy uses its resource ብዙ ጊዜ እንግዲህ የአንድን ሀገር ኢኮኖሚ ፐርፎርማንሱም ደግሞ አቋምን እኛ ሜጀር ከምናደርግበት አንዱ እንግዲህ ምንድነው? አንድ ሀገር ያላትን ሪሶርስ ወይም ደግሞ ያላትን ሀብት እንዴት ትጠቀማለች የሚለው እንግዲህ ቀዳሚውን ቦታ ይዛል ማለት ነው። ከነዛ ሀብቶች መካከልም workers are the main resource ሰራተኞች ወይም ደግሞ የሰው ኃይል እንግዲህ ዋናውና ትልቁ የአንድ ነገር ሀብት ብለን የምናነሳው ሲሆን are the economy's main resource keeping workers employed is a paramount concerns of economic policy makers እንግዲህ የተለያዩ ኢኮኖሚክ ፖሊሲ ሜከሮች አሉ። ለነዛ ፖሊሲ ሜከሮች ትልቁና ዋናው የሥራ አካል የሚሆነው ምንድነው ማለት ነው? ስራ አጦችን ስራ ማስገኘት ወይም ደግሞ የሥራ ዕድል የሌላቸው ሰዎችን የሥራ ዕድል እንዲያገኙ ማድረግ ትልቁ ስራ ሲሆን ስለዚህ ምን ማድረግ አለባቸው? in order to address the problem of unemployment ይሄን የሥራ አጥ ችግር ለመቅረፍ እንግዲህ ፖሊሲ ሜከሮች ወይም ደግሞ ኢኮኖሚክ ፖሊሲ ሜከሮች ማወቅ ያለባቸው ነገር ወይም ደግሞ መረዳት ያለባቸው ነገር ምንድነው? they need to know about the labor market የሰራተኛውን ገበያ ማጥናት አለባቸው። the labor force የሰው ኃይል አጠቃላይ ሰራተኛ ኃይል ማጥናት አለባቸው። labor force participation rate አጠቃላይ ሰራተኛው ወይም ደግሞ የጎልማሶችን ተሳትፎ መጠን ማወቅ አለባቸው። ሌላው ደግሞ the unemployment rate ማወቅና መረዳት አለባቸው ማለት ነው። እነዚህ ነገሮች ሲረዱና ሲያውቁ የሥራ አጥን ችግር ወይም ደግሞ የሥራ አጥነትን ችግር መቀነስ ወይም ደግሞ መቅረፍ ይቻላል ማለት ነው። የመጀመሪያው ዋጋ ስንመጣ እንግዲህ the labor force ማለት ምንድነው? ዲፋይን ስናደርግ እንግዲህ labor force is defined as the sum of employed and unemployed ብለን እናስቀምጣለን። በአጭሩ ዲፊኒሽን labor force ወይም ደግሞ የሰራተኛ ኃይል ብለን የምንጠራው ምንድነው? የሁለቱ ድምር ውጤት ይሆናል ማለት ነው። ስራ ላይ ያለ ሲደመር ከስራ ውጪ የሆነ ስራ እየፈለገ ግን ከስራ ውጪ የሆነው employed and unemployed person give us the labor force ወይም ደግሞ the total labor force refers to the percentage of the population that is willing and able to work ያ ማለት እንግዲህ አጠቃላይ የሰራተኛ ኃይል በአንድ ሀገር ላይ ምን ማለት ነው ስንል አጠቃላይ ካለው ህዝብ ላይ ወይም ደግሞ አጠቃላይ አንድ ሀገር ከያዘችው ህዝብ ላይ ምን ያክሉ ነው መስራት የሚፈልግና ምን ያክሉ ነው መስራት የሚችል የሚለውን እንግዲህ የሚያሳይ ሲሆን that is known as especially labor force ብለን እናስቀምጣለን ማለት ነው። ሁለተኛው መታወቅ ያለበት ወይም ደግሞ መረሳት የሌለበት ምንድነው? the unemployment rate ነው። የሥራ አጥ መጠን ምን ያክላል የሚለውን ስናይ it is defined as a percentage of the labor force that is unemployed ያ ማለት እንግዲህ አጠቃላይ ካለው labor force ላይ የሥራ አጡ መጠን በፐርሰንት ምን ያክላል የሚለውን ለይተን ስናይ ያ ምን ይባላል? the unemployment rate ይባላል። ወይም ደግሞ the percentage of those people who want to work and who do not have job ብለን እናስቀምጣለን። ወይም ደግሞ አጠቃላይ ስራ እየፈለጉ ስራ አጥ ሆነው የተቀመጡ ግለሰቦች መጠን ምን ያክላል በፐርሰንት ብለን እንግዲህ አስልተን ወይም ደግሞ ካልኩሌት አድርገን የምናይበት መንገድ ምን ይባላል? the unemployment rate ተብሎ ይገለጻል ማለት ነው። ሌላኛው ደግሞ ሶስተኛው ምንድነው? the labor force participation rate ነው።
አጠቃላይ የጎልማሳ ተሳትፎ መጠን ምን ያክላል ስንል ዲፋይን ሲደረግ እንግዲህ the percentage of adult population ነው adult population that is in the labor force ወይም ደግሞ አጠቃላይ ከላበር ፎርሱ ላይ የጎልማሳው መጠን በፐርሰንት ምን ያክላል የሚለውን ስናይ ያ ምን ይሰጠናል ማለት ነው ላበር ፎርስ ፓርቲሲፔሽን ሬት የሚለውን ይሰጣል ማለት ነው። ሌላኛው እንግዲህ በተደጋጋሚ የምናየው ላበር ፎርስ ማለት ምንድነው እንግዲህ ባጭሩ እዚህ ጋር ስታዩ ነምበር ኦፍ ኤምፕሎይድ ስራ ላይ ያለ አጠቃላይ ሰራተኛ ሲደመር ነምበር ኦፍ አንኤምፕሎይድ ላበር ፎርስ ይባላል። unemployment rate ካልኩሌት ሲደረግ ምንድነው unemployment rate is equal to number of unemployed divided by labor force times 100% አድርገን ማስላት ወይም ደግሞ ካልኩሌት ማድረግ እንችላለን። ያ ማለት እንግዲህ አጠቃላይ የስራ አጥ መጠን ሲካፈል ለአጠቃላይ ሰራተኛ ኃይል ሲባዛ በ100% አድርገን unemployment rate ማግኘት እንችላለን። ሶስተኛው labor force participation rate ነው። labor force participation rate is equal to labor force divided by adult population times 100%። ቅድም እንዳልኳችሁ ምንድነው የተሳትፎ መጠንን ለማወቅ ከፈለግን አጠቃላይ ሰራተኛው ኃይል ሲካፈል ለጎልማሳ ብዛት ነው የምናደርገው ማለት ነው። adult population which give us labor force participation rate ብለን እናስቀምጣለን። ሌላኛው የምናየው የትምህርታችን አካል ምንድነው classification of unemployment ነው። unemployment እንግዲህ በተለያየ ካቴጎሪ ይካፈላል። the major one ብለን የምንጠራቸው እንግዲህ frictional unemployment አለ፣ cyclical unemployment አለ፣ structural unemployment አለ ማለት ነው። when we come to the first one frictional unemployment ማለት ምንድነው ስንል it occurs የሚከሰተው መቼ ነው ስንል during the time when workers move between jobs which takes time on parties of both the employers and the individuals too much those especially the correct job opportunity ብለን የምንጠራ ይሄ ማለት እንግዲህ ምንድነው ፍሪክሽናል አንኤምፕሎይመንት ማለት እንግዲህ ከጊዜ ጋር የሚገናኝ ስራ አጥነት ነው። አንዳንዴ እንግዲህ ምንድነው ለምሳሌ ከኮሌጅ ከዩኒቨርሲቲ ተማሪዎች ተመርቀው ይመጡና ለአጭር ጊዜ ወይም ደግሞ for a short period of time ስራ አጥ ሆነው ቤት ይቀመጣሉ። ያቺ እንግዲህ ስራ እየፈለጉ ስራ አጥተው ቤት የሚቀመጡባት ሰዓቱም ደግሞ ጊዜ ምን ትባላለች ፍሪክሽናል አንኤምፕሎይመንት ብሎ የሚጠቀስ ይሆናል ማለት ነው። ያቺ መስዋዕት የምትሆነው ጊዜ ለወራት ሊሆን ይችላል 3 ወር 4 ወር 5 ወር ወይም ደግሞ 6 ወር ሊሆን ይችላል። ነገር ግን ለአጭር ጊዜ ወይም ደግሞ ለሾርት ፔሪድ ኦፍ ታይም አንድ ሰው ስራ አጥ ተብሎ የሚቀመጥ ከሆነ ፍሪክሽናል አንኤምፕሎይመንት ብሎ የሚገለጽ ይሆናል ማለት ነው። ቴምፖራሪ ወይም ደግሞ ሾርት ፔሪድ ኦፍ ታይም especially one example of frictional unemployment is the case of individuals entering the workforce after graduating college or university or searching for their first job። ይሄ ማለት እንግዲህ ምንድነው በቀላል ምሳሌ ስናይ አንድ ሰው ፍሪክሽናል አንኤምፕሎይድ ነው ስንል እንግዲህ ለምሳሌ ከዩኒቨርሲቲ ወይም ደግሞ ከኮሌጅ ተመርቆ እንደወጣ ያው ያ ሰው ስራ አያገኝም። ለአጭር ጊዜ 3 ወር ወይም ደግሞ 4 ወይ 5 ወር ቤት ውስጥ ስራ አጥ ሆኖ ሊቀመጥ ይችላል ማለት ነው። ስለዚህ ያቺ 3 ወይም ደግሞ 4 ወይ 5 ወር እሱ ስራ አጥቶ ቤት ውስጥ የሚቀመጣት ጊዜ ምን ትባላለች ፍሪክሽናል አንኤምፕሎይመንት ወይም ደግሞ ያ ሰው ፍሪክሽናል አንኤምፕሎይመንት ተብሎ እንዲገመት ያደርጋል ማለት ነው። ሁለተኛው እንግዲህ ሳይክሊካል አንኤምፕሎይመንት ነው። it occurs due to deficiency of aggregate effective demand resulting from business depression። እንግዲህ ሲሙን እንደምናየው ምንድነው ሳይክሊካል አንኤምፕሎይመንት ብለን የምንጠራው ምንድነው አንዳንዴ እንግዲህ አንድ የዓለም ሀገርም ደግሞ የአንድ ሀገር ኢኮኖሚ ቢዝነስ ሳይክሉ ዲፕሬስ ሲሆን ወይም ደግሞ አጠቃላይ ኢኮኖሚው በሚቀንስ ሰዓት ወይም ደግሞ በዝቅጠት በሚያሳይ ሰዓት የሚከሰት ስራ አጥ ሲሆን ስሙ ምን ይባላል ሳይክሊካል አንኤምፕሎይመንት ብሎ ይታወቃል። which occurs due to deficiency of aggregate effective demand። ብዙ ጊዜ እንግዲህ ለሳይክሊካል አንኤምፕሎይመንት ምክንያት የሚሆነው ምንድነው ኢንተርናሽናል ፋክተር ወይም ደግሞ ዓለም አቀፋዊ ችግሮችና ጫናዎች ለሳይክሊካል አንኤምፕሎይመንት መንስኤ ይሆናሉ። ለምሳሌ ብለን ከምናስባቸው ምሳሌዎች መካከል አንደኛው international factors may generate this kind of unemployment ብለን ስናስቀምጥ for example lack of demand for coffee and other agricultural products in overseas market resulting from unfavorable business cycle that has a knock-on effect to the employment situation in domestic economy። ይሄን ምሳሌ እንግዲህ በቀላሉ ስናይ ምንድነው ለምሳሌ ውጭ ሀገር ላይ ደግሞ ከባህር ማዶ ያሉ ሀገራት ኢኮኖሚያቸው በሚወርቅ ሰዓት ወይም ደግሞ በሚቀንስ ሰዓት አጠቃላይ ፍላጎታቸው ይቀንሳል ማለት ነው። ያ ማለት እንግዲህ
የሀገር ውስጥ ምርቶች ለምሳሌ እነዚህ ቡና አለ፣ የእርሻ ምርቶች አሉ። ጥጥ ለምሳሌ ኑግን ብናይ እነዚህ የእርሻ ምርቶች ፍላጎት በሚቀንስ ሰዓት ያ ቡና አርሶ የሚጠቀመው ገበሬ ስራ አጥ ይሆናል። የእርሻ ምርት አምርቶ ኤክስፖርት የሚያደርግ ኢንቨስተር የሆነ ገበሬ ስራ አጥ ይሆናልና ያ ምን ይባላል? ኢት ኢዝ ሳይክሊካል አንኤምፕሎይመንት ብሎ ይታወቃል። ምክንያቱም እንግዲህ አንድ ሰው በኢኮኖሚክ ሪሴሽንም ደግሞ የአንድ ሀገር ኢኮኖሚ በሚወድቅ ሰዓት በሚቀንስ ሰዓት የሚከሰት ስራ አጥ ነው ማለት ነው። ሌላው ደግሞ ስትራክቸራል አንኤምፕሎይመንት ነው። ኢዝ ኤ ፎርም ኦፍ ኢንቮለንታሪ unemployment that happens when there is lack of adjustment between demand for and the supply of labor ያ ማለት እንግዲህ ሰራተኛው ይዞ የቀረበው ሙያና ወይም ደግሞ ችሎታ ገበያ ላይ ከሚፈልገው ችሎታና ሙያ ጋር ሳይጣጣም ሲቀር ማለት ነው። lack of adjustment ማለት ምንድነው? mismatch between demand for and the supply of labor ለምሳሌ አንድ ሰራተኛ ይዞ የሚቀርበው ሙያ አለ፣ ገበያው ደግሞ የሚፈልገው ችሎታና እውቀት አለ። ሳይጣጣሙ ሲቀርም ደግሞ ማች ሳያደርጉ ሲቀር ስትራክቸራል አንኤምፕሎይመንት ብለን እናስቀምጣለን ማለት ነው። ስትራክቸራል አንኤምፕሎይመንት በገጽታ ለውጥ የሚመጣ የስራ አጥ አይነት ነው ማለት ነው። as the name structural ያው እንግዲህ ስትራክቸራል ብለን ስንጠራ implies the economic changes are extensive amounting to transformation of an economic structure. It is possible that workforce could grow faster than the stock of capital of a country which is especially for instance እንግዲህ ብዙ ጊዜ እንደምሳሌ ከምናነሳው ከስትራክቸራል አንኤምፕሎይመንት እንግዲህ መቀነስ እንዴት እንችላለን ስንል ትልቁና ዋናው መሳሪያችን ትምህርት ነው ማለት ነው። education is the key in minimizing the amount of structural unemployment ያ ማለት እንግዲህ ስትራክቸራል አንኤምፕሎይመንት የሚከሰተው ከችሎታ ማነስ፣ ከእውቀት ማነስ ወይም ደግሞ ከትምህርት ዝግጅት ማነስ ስለሆነ ያን ችግር መቅረፍ የምንችለው through education ነው ማለት ነው። education is the key in minimizing the amount of structural unemployment. For instance, individuals who have a degree must be retrained if they become structurally unemployed. አንድ ሰው ለምሳሌ ዲግሪ ኖሮት ስትራክቸራሊ ወይም ደግሞ በገጽታ ስራ አጥ የሚሆን ከሆነ ያ ግለሰብ በግድ ምን መሆን አለበት ማለት ነው? ሪትሬን እንደገና መሰልጠን፣ እንደገና መማር፣ እንደገና መዘጋጀት መቻል አለበት ማለት ነው። on the other hand for people with no skills እንግዲህ ለሰዎች ዝቅተኛ ችሎታ ካለ ወይም ደግሞ አነስተኛ የሆነ የትምህርት ዝግጅት ካለ ያ አማራጭ እንግዲህ እጅግ በጣም ሊሚትድ ነው የሚሆነው ማለት ነው። ስራ የማግኘት እድላችን በጣም ጠባብ ነው ማለት ነው። ስለዚህ ኢንሳም ስናደርግ ስናጠቃልለው structural unemployment is caused by factors such as lack of necessary skills for a particular job, labor immobility, and the breakdown of machineries and that of shortage of raw material as the key causes of structural unemployment ብለን እናስቀምጣለን ማለት ነው። ሌሎች ደግሞ አሉ በተጨማሪ የምናያቸው የስራ አጥ አይነቶች አሉ። on the other hand there is a form of unemployment categorized as አንደር ኢምፕሎይመንት የሚባል አለ። ሌላኛው ተጨማሪ የስራ አጥ አይነት ነው። ያ ማለት ምንድነው? አንደር ኢምፕሎይመንት which refers to a situation in which person is forced by unemployment to take a job that he or she thinks is not adequate for his or her purpose. ይሄ ማለት እንግዲህ ምንድነው? አንደር ኢምፕሎይድ ነው አንድ ሰው ስንል ከአቅም በታች ስራ የሚሰራ ሰው ለምሳሌ እውቀቱ፣ ችሎታው፣ ሙያው ከፍ ብሎ እያለ እሱ ግን ከአቅሙ ወርዶ ወይም ደግሞ ካለው ችሎታና እውቀት ወርዶ ስራ ሰርቶ ገንዘብ የሚያገኝ ከሆነ አንደር ኢምፕሎይመንት እንላለን ማለት ነው። ብዙ ጊዜ እንግዲህ እነዚህ አይነት ስራ አጦች ይከሰታሉ። ደሃ ሀገራት ላይ የሚከሰት የስራ አጥ አይነት ነው ማለት ነው። ምክንያቱም ብዙ ጊዜ ሰዎች ከፍተኛ እውቀት ይዘው 30-20 ሺህ ማግኘት ሲችሉ ለ3 ለ4 ለ5 ሺህ ተቀጥረው ወይም ደግሞ ወርደው ከአቅማቸው በታች የሚታዩበት ሁኔታ አለና ያ ምን ይባላል? አንደር ኢምፕሎይመንት ብሎ ይታወቃል። በተጨማሪም further more there are those who work is full time in terms of hours per day but earn very little to rise their poverty line income. ይሄ ማለት እንግዲህ ምንድነው? ሌላኛው ደግሞ የስራ አጥ አይነት ምንድነው? አንዳንዴ እንግዲህ የሰው ልጆች ወደው ሳይሆን ተገደው እንግዲህ በቀን ያለውን ጊዜ ሙሉ በሙሉ ተጠቅመው ይሰሩና ነገር ግን የሚያገኙት ኢንካም እጅግ በጣም ትንሽ very little to rise above the poverty line income። ይሄ ማለት እንግዲህ ምን ይባላል? ኦፕን ወይም ደግሞ disguised unemployment ይባላል ማለት ነው። በቀን ውስጥ ከተሰጠን ሰዓት ላይ ረጅም ሰዓቱም ደግሞ ሙሉ ሰዓቱን ሰርተን የምናገኛት ክፍያ እጅግ በጣም ትንሽ ከሆነች፣ ወደ ቤት ይዘን የምንገባው ክፍያ ትንሽ ከሆነ ያ ምን ይባላል?
ዲስጌዝድ አንኤምፕሎይመንት ብሎ ይታወቃል። ብዙ ጊዜ ታዲያ urban and rural areas are estimated to be 30 to 35% of the labor force is under developed country። ያ ማለት እንግዲህ እንደዚህ አይነት ስራ አጦች ብዙ ጊዜ ከ30 እስከ 35% የሚገኙት እነዚህ እንግዲህ ያላደጉ ሀገራት ወይም ደግሞ በኢኮኖሚ ያላደጉ ሀገራት ውስጥ የሚገመት የስራ አጥ አይነት ነው ብለን እናስቀምጣለን ማለት ነው።